በስማ ወልዶ መንፈስ ቅዱስ አሃዱ አምላክ የተወደዳቸው የተከበራችው የክርስቶስ ቤተሰቦች ሚመናን ሚመናት እንደምንቆያችሁ እንደምናረፈዳችሁ እንደምን አመሻችሁ በያላችሁበት ሰላማችሁ ይብዛ ይህ ቴዎቶኮስ ወይም ታዎዶኮስ የተባለው የአምላክናት ምሳሌን የሚዘረዝር የአምላክናት ምሳሌን የሚያቀርበው መርሃ ግብራችን ጀመረ ኦሪዘፍጥረትን አጠናቀን በዛሬው መራሃ ግብራችን ላይ ኦሪዝ እት ገብተናል አርአንደኛው የቅዱስ ድንግል ማርያምን ምሳሌዋን ነው ጠቀስ አድርገን ዛሬ የምናልፈው በሁለተኛውን ዳሰስ አድርገን እናልፋለን መጽሐፍ ኖክ ላይ የተጠቀሰውን ሳሌ አይተናል በኦሪዘፍጥረት ያለውን አይተናል በዛሬው መራ ግብራችን አርበአንደኛ ምሳሌዋ ፀጦስን ይላችሁ ቀርብ ያለው ቆይታች ጋራ ይሁን ምስር ባለቤት እግዚአብሔር አምላካችን እግዚአብሔር ህይወታችን እግዚአብሔር ንጉሳችን ምስጢሩን ጥበቡን ለሁላችን የሚግለጥልን እጸጳጦስ እግዲህ ሊቀ ነቢያት ሙሴ በደብረ ሲና ድንግል ማርያም ምሳሌ የሆነች ሀመልማል ከነበልባል ነበልባል ከሀመልማል ተዋህዳ ተመልክቷል ይሁም በኦሪዝ እጻት ምራፍ 3 ከቁጥር 1 እስከ 3 በደብረ ኮሬብ የአማቱን የቶርን በጎች ሲጠብቅ በደብረ ሲና ሀመልማል ከነበልባል ነበልባል መልማል ተውህዶ ነበልባሉ ሀመልማሉን ሳያቃጥለው ሀመልማሉ ነበልባሉን ሳያጠፈው አይቷል ወቀርበ ይላል ይህን ምስጢር ለመረዳት ወደዚያ ሲጠጋ እግዚአብሔር ከቁጥቋጦ ውስጥ እርሱን በመጥራት ምን ብሎ ነበረ ፍትህ አቶ ታና ከምገሪ ከእስመ ምድር ሀበት ከይዳ ቅድስት ትይቲ ወደዚህ አትቅረብ አንተ የቆምህበት ስፍራ የተቀደሰች መሬት ናትና ጫማህን ከግርውጣ ብሎታል ኦሪዝ ዘጻት ምራፍ 3 ቁጥራ አምስት ላይ ማንበብ ትችላላችሁ ይሁም ሀመልማል የእስራኤል ምሳሌ ሲሆን ነበልባል የመከራቸው ምሳሌ ነበረ ሀመልማሉ ነበልባሉን ያለማጥፋቱ እስራኤል መከራውን ግብር ገብተን ቀኖና ይዘን እናርቀው ያመለክታል ነበልባሉ ሀመልማሉን ሳያ ቃጥል ማየቱ የግብፅ መከራ እስራኤልን ጨርሶ እንዳላጠፋቸው እንደማያጠፋቸው ይህን ሲገልጽለት ነበረ ፍፃሜው ግን ሙሴ ያየው የነበልባልና ያመልማል ተዋህዶ የመለኮትና የትስብት ተዋህዶ ምሳሌ መሆኑን ሊቁ ቅዱስ ቄርሎስ በማብራራት አስተምሯል ይኸውም ነበልባሉ ሀመልማሉን እንዳላቃጠለው ሀመልማሉ ነበልባሉን እንዳላጠፋ ሁሉ መለኮት ምልአቱን ስፋቱን ርቀቱን ሳይተው ስጋም ግዙፍነቱን ጽበቱን ሳይተው በተዋህዶ አንድ አካል አንድ ባህሪ የመሆናቸው ምሳሌ መሆኑን ቄሮስ ተርጉሞታል አባ ጊዮርጊስ ዘጋ ስጫም ምን ይላል ጸጳጦስ መንፈሳዊ ትንታግመረት ቶለ እሳት እሳት ይህ ዘንበለ ጥፋአት ወፅ ይህ ዘንበለ ውየት ፍካሬዝ ዝ ለትስቢ ተወልድ እንተምኔ ኪነሳ ዘንበለ ሚጠት ይላል እሳቱን የቻለችው መንፈሳዊ ተጸጳጦስ ወይ እሳትነቱ ሳይጠፋ እንጨትነቷም ሳይቃጠል የዚህ ትርጓሚው ሚጠት ውላጤ ሳይኖርበት ወልድ ካንቺ ለነሳው ትስቢት ምሳሌ ነው በማለት አመስጥሮታል እኔም እግዚአብሔር ፈቃድ ሆኖ ነበልባል ከሀመልማል ሀመልማል ከነበልባል ተዋህዶ ሙሴ ያየባት ያያትን ጸጳጦስን ሄጄ ተመልክቻት አለው እስክሪኑ ላይ ያው እያያችሁ ትገኛላችሁ በጣም የሚገርም ነው እስካሁን ድረስ አለች ከደብረሲና ግርጌ የምትገኝናት እና ይሄ በጣም የሚገርም ነው ሌላው ሶሪያው ቅዱስ ኤፍሬም ሙሴ በደብረ ሲና ያየው ነበልባሉ የጌታችን ሀመልማሉ ደግሞ የቅዱስ ድንግል ማርያም ምሳሌ መሆኗን አስተምሯል ይሁም ነበልባሉ ሀመልማሉ እንዳላቃጠለ ሁሉ ሳተ ጌታም ዘጠኝ ወር ከአምስት ቀን በማይፀኗ ባደረ ጊዜ ድንግል ማርያምን ባህሬ መለኮቱ አላቃጠላትም ሀመልማሉ ነበልባሉ እንዳላጠፋ ሁሉ ጌታም ከመቤታችን ከስጋዋ ስጋን ከነፍሷ ነፍስ ነስቶ ሰው ቢሆንም ባህር መለኮቱ አለመለወጡን በተለይ በሀሙስ ማርያሙ ላይ እፃን ተሬ ሙሴ በነደ እሳት ውስጥ ተገዳ ዋይጹቂሃ የትው ትመስል ማርያም ድንግል ዘንበለሩክስ ተሰባ ምን ያ ቃላት ወእያዋያ መለኮቱ ለድንግል ምድር ወለደቶ ድንግልነሃ ተረክበ ወመለኮቱ ተወለጠ ኮን ወልደ ይጓለም አምላክ ዘባአማን መጫዋዳነነ መለወጥ የሌለባት ድንግል ማርያም ሙሴ በበረሃ በነደ ሰዓት ጫፎቿ ሳይቃጠሉ ያያ ትመስላለች። መስላለች ያብ ቃል ከርሷ ሰሆኗልና ሳተ መለኮቱ አላቃጠላትምና ከወለደችው በኋላ አልተለወጠም እና ሰውም ቢሆን መለኮቱ አልተለወጠም እውነት አምላክ ነውና በእውነት አምላክ የሆነ እርሱ አዳነን በማለት በጣም በሚገርም መልኩ ገልጾታል ይህ ብቻ ሳይሆን ለምሳሌ ከኢትዮጵያውን ሊቃውንት ደግሞ ሊቁ ቅዱስ ያሬ ድጓው ላይ እና ዝማሬው ላይ ጸጳጦስን በቅዱስ ድንግል ማርያም መስሎ ነው የተረጎመው ምን ይላል ሬ ሙሴ ማርያምሃ ጸጳጦስ እንተያዋያ ሳተ መለኮት ርደ ሙሴ ወስነ ጠይቆቶ ሀይለ መለኮቱ ዘቀደሰ ክህነቶ ለአሮን ወረደ ወመፃ ለአድህ ነው ሙሴ የመለኮት እሳት ያላቃጠላት ጸጳጦስ ማርያምን አየ ሙሴ ተንቀጠቀጠ በላዩ ወይም ያለው መለኮት ስጦታው ኃይልን መረዳት አልቻለም የአሮን ክህነቱን የቀደሰ ጌታ ከሰማይ ወርዶ አዳምን ለማዳን መጣ በማለት ያው ድጓው ላይ በጣም እንደዚህ አድርጎ ማይቶተ ቤተክርስቲያን ቅዱስ ያሬት ተርጎሞታል ማለት ነው የሚገርመው በዝማሬው ላይ ደግሞ አሁንም ጸጳጦስን ሊቁ ሲተረጉሞ ምን ይላል ዝንቱ እቱ ምስጢር ዘአምላክን ዝንቱ ዘሬ ሙሴ እሳት ዘይነድድ በዲበእፅ ዘስወቅ ይውእየ እፁ ወይ ማሰነቆ ጽሎ በአምሳለ ዛቲ ልደት እጻሶ ከሃጢያት ዛቡን አዳም ዝንቱ እሳት ዘይነድድ በውስጥየቱ መዳህኒ ነው እቱ በአምሳለ ውእቱ እሳት ተጸውረ ተከርሰ ድንግል እየ ከርሳ ወይ ማሰነ ድንግል ይህ ምስጢር ነው ይህ ሙሴ ያየው በሾ እንጨት ላይ የሚነድ እሳት ነው እንጨቱ አልተቃጠለም ቅጠሉም አልጠፋም የአባታችን የአዳም ሃጢያት እሾህ እንጨት በዚህ ልደት አምሳያ ናት ይህ በውስጡ የሚነደው እሳትም መድኃኒታችን ነው በዚህ እንጨት አምሳል በድንግል ማሄፀን እሳት ተወሰነ ማሄፀኑ አልተቃጠለም ድንግል ነው በማለት ሊቁ ማሄሌታ ቅዱስ ያሬድ አመስጥሮታል ማለት ነው ኢትዮጵያዊ ቄረሎስ የምንለው አባ ጊዮርጊስ ዘጋ ስጫን በተመሳሳይ መልኩ ምን ይላል ጸጳጦስ እንከሰኪ እስመ እም ጸጳጦስ አስተራዮ ለሙሲ አምላከ አብርሃም አምላከ ይስቅ ወያይቆብ ወፈኖ ሀበደቂቀ እስራኤል ከመይስ ሎሙ ግእዛነ እምቅን የግብርናተ ፈርዖን ወቃለ እግዚአብሔር ዘአስተራይ ምኔኪ ፈኖሙ ለሐዋርያት ስተኩሉ አጽናፈ አለም ከመይስ ብኩ ሎሙ ግእዛነ እምቅን የግብርናተ ሰይጣን እጸጳጦስ ብዬ ጠራሽ የአብርሃም የይስቅና የቆብ አምላክ ለሙሴ በጸጳጦስ ሆኖ ተገልጦለት ከፈርኦን ባርነት ነፃ የሚወጡበትን የምስራች ይነግራቸው ዘንድ እስራኤል ልጆች ልኮታልና ከአንቺ የተገኘ የልዑል እግዚአብሔር አካላዊ ቃል ግን ሐዋርያትን ወደ ዓለም ሁሉ ዳርቾች ላካቸው ከሰይጣን ባርነት ነፃ መውጣትን ያስተምሯቸው ዘንድ በማለት ጸጳጦስን ከቅድስተ ቅዱሳን ከድንግል ማርያም ጋር እያነፃፀረ ሊቁ አስተምሯል በተመሳሳይ መልኩ ይኸው ሊቅ በእንዚራ ስብሃት መጽሐፉ ላይ በጣም ደጋግሞ መቤታችንን በጽጳጦስ እየመሰለ ምሳሌዋን ሲያስቀምጥ ለምሳሌ ኦግቴ ማርያም ዛሀቅ ለምድያም እጽ ይላታል በተለይ አጸደ ስባት አንቲ ወመካነ መጥቅ በቅጠሎችና በቡቃያሽ ላይ እሳት የከደነሽ የምድያም በረሃ ማርያም ወይ የሚሰማ ደውል ቦታና የክብር ምድርም አንችነሽ እያለ ደጋግሞ በሚገርም መልኩ ከሲና ላይ ከተሰማው ቀርን ጋር አያይዞ ያወድሳታል እንደገና ሊቁ ምን ይላል ኦ እግዚአብሔር ማርያም ወለት ሰዋኢ ዘእያርሰነ ሰነ ኪዝ ኃይለ በላይ እንዘ እሳቱ እይጠፍ ወፀታ ይትይ ዘነፀረኪ ሙሴ አባጋ ዮቶርን ዘይሪ የመስዋይት አቅራቢ የካህኑ አሮም ብላቴና መቤት የማርያም ሆይ እሳቱ ሳይጠፋ ልምላሚዋ ሳይቃጠል ሙሴ ዮቶርን በጎች ሲጠብቅ ያየሽ የሚያቃጥል የእሳት ነበልባል ያላጋለሽ ህፃንችነ እያለ በሚቀርብ መልኩ ያመሰግናታል አሁንም ሊቁ ይቀጥላል ኦ እግዝእቲ የማርያም ዛቅለኮር የጳጦስ ሻተ ከመልብስ መቤት የማርያም ሆይ ቅልንጫፊ ሳይቃጠል ቅጠልሽ ሳይደር እሳትን እንደ ልብስ የለበሽ የኮሬ በረሃ ጳጦስ ይላል ሊቁ አሁንም ደግሞ እንደገና ይቀጥላል አስተማሰልኩ ኪኦግዝ ቴ ማርያም ውጽፍ ተነበልባል እጸ እምነት ጽሮታ ሙሴ ዘፈረሃ ወደንገጸ ገጸ ሶበ ዘኖላውያን ስራዌ ወዘ ነፈር አጸ የመንጎችን ዝላይና የረረኞችን መጥፋት በሰማ ጊዜ ሙሴ እርሷን ከማየት የተነሳ ፈርቶ የደነገጠ እመቤቴ ማርያም ሆይ ነበልባልን በተጎናጸፈች እጻ አመሳሰልሁ ሽ ማለት ያወድሳታል እና እነዚህ ሊቃውን ዘርዘር ላድርገው የተናገሩትን ደግሞ አባህር ያቆስ እንደወርቅ አንከብሎ እንደሸማ ጠቅሎ ጸጳጦ ዘሲና የሲና ጸጳጦ ነሽ ሽያለ ያወድሳታል ከሊቃውንት ደግሞ ከኢትዮጵያውያኑ ማለት ነው አባ ጽጌ ድንግል አባ ገብረ ማርያም ዘደብርሃንታ በማይል የተጽጌ መጽሐፋቸው ላይ ምን ብለዋል ተአምርኪ ማርያም ተሰብከ በኦሪት አመተሰናውኪ ጳጦስ ምስለመለኮት ዘሬኪ ሙሴ ሊቀነቢያት ጸልልኒ በአይፁ ጭኪ ሐመል ማላዊት እፀት ሶካጢያቴ ያዊ ጽጌኪ እሳት ጳጦ ከመለኮት ጋር አንድ በሆንሽ ጊዜ ማርያም ሆይ ተአምርሽ በወር ተሰበከ ሊቀነቢያት ሙሲያየሽ ለምለሚቱ ቁጥቋጦ በቅርንጫፎችሽ ጋርጅኝ ሸፍኝኝ እሳት አበባሽ እሾ ኃጢአቴን ያቃጥል ዘንድ በማለት ሙሴ በደብረሲ ያያት ሳተመለኮት ጌታን የተሸከመች የአምላክናት ምሳሌ መሆኗን ነገር አጉልተው አምልተው አስተምረውናል ሊቃውንትም ስለዚህ ነገር በስፋ ሲተነትኑ ምን ይላሉ ኦ እስኩ አልዩ መኑ ዛቲ እቲ እፅንተሬ ሙሴ በነደ እሳት ውስተ ገዳ ወአፁቂሃ ይትዊ ማርያም ድንግል ወላይት አምላክ ወንድሞች ወይ እስኪ ያስተውሉ ነድ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ ያያት እዝቅ አምላክን ከወለደች ከድንግል ማርያም በስተቀር በማን ትመሰላለች በጎላ በተረዳ ነገር በመቤታችን በድንግል ማርያም ትመሰላለች እንጂ ወነበልባል ሂዘ ውት ወልደ እግዚአብሔር እንተያዋ ያሳተ መለኮቱ በእርሷም ላይ የሰፈረው ነደሳት እሳት የመለኮቱ እሳትነት ሳያቃጥላት ከስጋዋ ስጋ ከነፍሷ ነፍስነስቶ ሰው የሆነ የእግዚአብሔርን ልጅ ይመስላል አስቀድሞ የያዕቆብን በጎበዝ ሰው አምሳል እንደታገለ ሁሉ ይዝ የእኔ አስተራየ በአምሳል ነበልባል በሀበፀጳጦ ዘሲና። ዛሬም ደግሞ በለመለመሽ በሲና በረሃ እንጨት ላይ በነድ እሳት አምሳል ሰፍሮ ታይቷልና በማለት እሳትን በጌታ አመልማልን በቅድስ ድንግል ማርያም በመመሰል ሊቃውን ታስተምረዋል ዮሐንስ ስቆ በተለይ ከ650 እስከ 750 የነበረ ታላቅ ሊቅ ነው ምን ይላል ብጸባጦስ የአምላክናት ምሳሌ ነበረች ሙሴም ወደ እርሷ ሊቀርብ ሲል እግዚአብሔር ወደዚህ አትቅረብ አንተ የቆምህባት ስፍራ የተቀደሰች መሬትናትና ጫማን ከግራውጣ አለው እንግዲህ ሙሴ የወላዲት አምላክ ምሳሌ ያየባት መሬት የተቀደሰች ከሆነች ምሳሌዋ ራሷ ምን ያህል የተቀደሰች ትሆን ይላል አማናዊቷ ደግሞ ቅድስት ብቻ ሳትሆን ቅድስተ ቅዱሳናት ለማለት ደፍራለሁ ይላል በተለይ ይህንን ነገረ ማርያም በሊቃውንት ክፍል ሁለት መጽሐፌ ላይ በዝርዝር ሙሉ የሊቁ ትምህርት ስላለ እዛ ላይ ልታገኙ እና የመቤታችን ምሳሌ የሆነችው ጸጳጦስ ያለችባት መሬት የተቀደሰች ከሆነች አማናዊቷ ጸጳጦስ ደግሞ ቅዱስ ተቅዱሳን መሆኗን በጣም በጣም በእጅጉ ያስቀምጣል ሊቁ ቅዱስ ፍሬምን በትርጓሚው ላይ ሙሴ ተመለከታት የቁጥቋጧ ምሳሌ ማርያም አንቺ ቡርክትነሽ በጣም እንዲያለን መሰገናት በረከቷ ረዴቷ አይደርብን በማለት ሊቁ ቅዱስ ፍሬም ቅዱስተ ድንግል ማርያምን በጸጳጦስ መስሎ አወድሷታል እኔም ደግሞ ጸጳጦስን መጎብኘት የቅጠሏን ደግሞ በእጀ መንካቴ በራሱ ያስደስተኛል የቅዱስተ ቅዱሳን የድንግል ማርያም ረዴቷ በረከቱ አይደርብን አርባ ሁለተኛ ና አርባ ምሳሌዋን አይተን የዛሬው መራግብራችን እናበቃለን አርባ ሁለተኛ ምሳሌዋ ደመና ግብፅ አርባ ሶስተኛ ምሳሌዋ ደመና ሙሴ ነው በኦሪዘ ዘጽት ላይ ይኸውም እንግዲህ ሁሉም የሚቻለሉ እግዚአብሔር በግብፃውያን ላይ ካህሊነቱን ለማሳየት በበረዶ ላይ እሳት በእሳት ላይ በረዶ አጣምሮ አውርዶባቸዋል በረዶም ነበረ በበረዶም መካከል እሳት ይቃጠል ነበር ይላል ዘት 924 ላይ እሳቱ በረዱን ሳያቃጥለው በረዱ እሳቱን ሳያጠፋ ሁለት ተቃራኒዎች ነገሮችን እሳትና በረድን እንደ ፈት ተስማምተው እንዲወርዱ አድርጓል በተመሳሳይ መልኩ በዘመን ሀዲስም እናቱ ቅድስ ድንግል ማርያም ድንግልናዋ እናትነቷ እናትነቷ ድንግልናዋን ሳይለውጠው እንደ እና በረዶ ውህደት ሁለቱ መስተጻርራን ተቃራኒ ነገሮች ማለትም እናትነትን ከድንግልና ድንግልናን ከእናትነት ጋር እንድታስተባብር አድርጓል ማለት ነው ሊቅ ዮሐንስ አፈወርቅም ይህ ለማንም ሴት ያልተሰጠ ለቅድስ ድንግል ማርያም ብቻ የተሰጠ ጸጋ መሆኑን ሲናገር ምን ይላል ወሶበሂ ወለደቶ አቀበ ድንግልና ዘንበለ ርኩስ ከመበፅንሳ መንክር ትኩን መራሄ ለሃይማኖት አባይ ከድንግል ተወለደ በወለደችም ጊዜ ድንግል ያለመለወጥ አጸና ድንቅ በሚሆን ጽንሷ ለደገኙ ሃይማኖት መሪን ተሆን ዘንድ በማለት ቅድስ ድንግል ማርያም አምላክን ስትወልድ ማይተመ ድንግል እንዳልተለወጠ ጌታም ሰው ሲሆን ባህር መለኮቱ ላለመለወጡ እሷ ድንግልም እናትም ስትባል እንደምትኖር አካላዊ ቃል ክርስቶስም አምላክ ሰብ ሰው የሆነ አምላክ ተብሎ የሚኖር መሆኑን ይህን የተዋህዶ ልዩ ምስጢር ያወቅንባት መሪያችን መሆኑ መሆኗን ቅዱስ ዮሐንስ አስተምሯል ይህ ብቻ ሳይሆን ቅዱስ ድንግል ማርያም እናትነትን ከአገልጋይነት ጋር ደርልባ በመገኘቷ ድጋሚም ደግሞ በድንግልና ሳለች ወተትን ማስገኘቷ ለማንም ሴት ያልተሰጠ ሁለቱን ተቀራኒ መስተጻረራር ነገሮችን አስተባብራ መገኘቷ የበረዶና የእሳት ውህደት ምሳሌዋ እንደሆነ በይበልጥ በጎላ በተረዳ ነገር እንረዳለን ይኸውም እናትነትን ከአገልጋይነት ጋራ ደርባ መገኘቷ ለምሳሌ ቅዱስ ገብርኤል ቅዱስ ድንግል ማርያምን ከእግዚአብሔር ተልኮ ሲያበስራት እሷ የምንነበር ያለችው ነ የአመተ እግዚአብሔር ይኩነኒ በከመትብ የጌታ አገልጋይ እንደ ይሁንልኝ ብላ ሉቃስ 18 38 ላይ የጌታ አገልጋይ መሆኗን መስክራለች ለምሳሌ ሐዋርያት በየመልእክቶቻቸው እኔ ኢየሱስ ክርስቶስ ባሪያ ይሁዳ የኢየሱስ ክርስቶስ ባሪያ ያይቆ ብያሉ ይጠቃቅሳሉ የኢየሱስ ክርስቶስ ባሪያ ብለው ራሳቸውን ጠቅሰዋል እሱ ጌታችን እኛ አገልጋዮቹ ነን ኢየሱስ ክርስቶስ አገልጋዮች ነን እሷ ምን እግዚአብሔር አገልጋይ ነኝ ብላለች አሁን ግን ቅድስ ድንግል ማርያም ፍጥረቱን የሚገዛ ፍጥረት የሚገዛለት የጌታ አገልጋይ ብቻ ሳትሆን እናቱ ልትሆነው ችላለችና እና ይህን ሁለቱን ጸጋ አስተባብራ በመገኘቷ ምን አሰኝቷታል ሊቁ ቅዱስ ያሬድም እንዛ አመቱ ሞረሰያ አገልጋዩ ስትሆን እናቱን አደረጋት በማለት እናትነትን ከአገልጋይነት አስተባብራ የተገኘች መሆኗን ሲያስተምር ቅዱስ የፍሬም ደግሞ ምን ይላታል ተፈስሂ ማርያም እሟመት እናትነትን ከአገልጋይነት ጋራ ደርልበሽ የተገኘሽ ማርያም ደስ ይበልሽ በማለት የተሰጣትን ክብር አስተምሯል ስለዚህ መስተጻረራን ነገሮችን አስተባብራ የተገኘሽ ከቅዱስ ድንግል ማርያም በስተቀር ማን ልትኖር ትችላለች ማንም የለችም ደግመኛም ለማንም ሴት ያልተሰጠውን አይሰጥምም ይሄ ነገር ወተትን ከድንግልና ጋር አስተባብረው መገኘት ለምሳሌ ማዕስባት የወለዱ ሴቶች ቢመግቧቸው ወተትን ያስገኛሉ ደናግልን ግን ቢመግቧቸው ድንግልና እንጂ ወተትና ያስገኙም እመቤታችን ግን በድንግልና እያለች ከድንግልና ምን ተገኘ ወተት ተገኘ ይህ ከድንግልጡቶች ወተት መገኘት ደግሞ እጹብ ድንቅ ብሎ የጌታን ስራ ከማስድነቅ በስተቀር ቃላት ሊገልጸው ከቶ አይሆንም አይችልም ማለት ይቻላል በጣም ደግሞ የሚደንቀው የጠባው ማን የተመገበው ስንል ፍጥረትን ሁሉ በዝናብ አብቅሎ በፀያብ ስሎ የሚመግበው መጋቢያ ለማት ጌታን የድንግልና ጡቶቿን አጥብታ መጋቢዋን ተገኝታለች ተገኝታለችና የመቤታችን ነገር በጣም በጣም ይገርማል ሌላው ነገረ ማርያም በሊቃውንት ክፍል አንድ መጽሐፌ ላይ ይህንን አስቀምጫዋለው በተለይ ቅዱስ ኤፍሬም በልደት ድርሳኑ በአድናቆት ሁሉን ለሚመግብ ለልጇ እናቱ ናትና ጡቶቿን መመገቧ እርሱን ፈጣሪዋ ነውና ለድንግልናቱ ወተትን መስጠቱን በሰፊው እያብራራ ጽፏል በጣም ይገርማል በተለይ ምን ይላል የያይቆብ እሱም ብቻውን መጽሐፍ አድርግ ያሳትሚዋለው ከ ከአምስት ስድስት ዓመት በፊት ይመስለኛል ፈጣሪዋ ነህና ለድንግልናት ለጡቶቹ ወተትን ሰጠ ልጇንህና ከሰጣሃት ወተት መልሰ ጠባህ ብሎ ኤፍሬም የተናገረውን ያይቆብ ዘስሮግ ደግሞ ሰማያትን በዘረጋው ቀኝ እጅ ጡቶቿን ጨበጥህ እያለ በጣም በሚገርም መልኩ ይገልጸዋል ወይም በኋላ ላይ ያቀርብላቸዋለው አባህር ያይቆስም ደግሞ ድንግልና እና ወተትን አገልጋይነትን ና እናትነትን እመቤትነትን ና አገልጋይነትን ድንግልና እናትነትን አስተባብራ መገኘቷን በጣም በአድናቆት ሆኖ ቅዳሴ ማርያሙ ላይ ኦካዊ ነእም ዘምስለ አመት ፅበተከር ዘምስለ ርህብ ፅንስ ንበለ ሩካቤ ከመንህብ ቃል ንባብ ሃሊብ ምስለ ድንግልና ጽሙር ወሶብሄሊ ዘንታ ይፈቅድህሊ ናዬ ይጽብት እመቃበርቲው ለወልድኪ ወያመ አብሎ መዋግ ደ ለፍቁርኪ ከገረድነት ጋር እናትነት እንደምን ያለነው ከስፋት ጋር ይወድ መጥበብ እንደ ንብ ያለ ሩካቤ ከቃል ድምጽ የተገኘ ጽንስ ከድንግልና ጋር አንድ የሆነ ሃሊብ ወይም ወተት ይህንን ባሰብሁ ጊዜ ህሊና የልጅሽን የባህሩን ጥልቅነት ሊዋኝ ይወዳል የወዳጅሽ የመሰወሪያው ማዕበልም ያማተዋል በማለት ለድንግል ማርያም የተሰጣትን ይህ ልዩ ጸጋ ከአይምሮ በላይ መሆኑን ይገልጾታልና ቅድስተ ቅዱሳን ድንግል ማርያም በደመና ግብፅ መመሰሏ ከዚህ የተነሳ ነው የመጨረሻው ምሳሌዋ ደግሞ በዛሬው መርሃ ግብራችን ላይ የምናየው በደመና ግብፅ እንደተመሰለች ሁሉ ስጋውን ቆርሶ ደግሞ ናፍሶ የሰጠን የህይወት ምግብ መናወልደ እግዚአብሔርን በማህፀኗ የተሸከመች በድንግልና ያወልዳ ያስገኘችልን በመሆኗ ለእስራኤል ልጆች መናን ይዛ በተገኘችው ደመና በርካቶች ሊቃውንት መስለዋታል በዚህም ስያሜ ደመና ሙሴ ተብላ ተጠልታለች ዘት 16 1323 አንቡ ሆኖም ግን ያቺ በምድረ በዳ መናያዘች ደመና እስራኤል ዘስጋን ከሞት ልታድን ከቶ ተቻላትም ቅዱስታ ቅዱሳን ድንግል ማርያም የወለደችው አማናዊ ህብስት ክርስቶስ ግን ስጋውን ቆርሶ ደቡና ፍሶ የዘላለም ህይወት ሊሆነን የሰጠን አምላካችን ነው ለዚህ ነው በዮሐንስ ወንጌል ምዕራፍ 6469 አነ ውቱ ብስት ህይወት ህይወት ብስት እንጀራ ኔ ነኝ አባቶቻችሁ በምድረ በዳ በሉ ሞቱም ሰው ከእርሱ በልቶ እንዳይሞት ከሰማይ ሁን የወረደ እንጀራ ይህ ነው ከሰማይ የወረለደ ያው እንጀራ ኔ ነኝ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል እኔም ስለ አለም ህይወት የምሰጠው እንጀራ ስጋዬ ነው በማለት አስተምሯል ቅዱስ ቄረሎስም ይህን ቃል ሲተረጉመው ወአማን ሸ ደም ሰማይ ስጋሁ አላም ድንግል ውቱ ዘከመጹፍ ወቃልን ይትበላ ማን ይላል በእውነት ስጋው ከሰማይ ወረለዳ አይደለም እንደተጻፈ ከድንግል ባህር የተገኘ ነው እንጂ ቃል በባህሪው አይበላምና በእልፍና ትእልፊት ምስክር እንደሚነግረን በአንዲት ተዋህዶ አዋህዶ ምስጢርን ያሳየን ዘንድ ነው እንጂ በማለት አካላዊ ቃል ከቅዱስ ተቅዱሳን ከድንግል ማርያም ስጋ ስጋን ከነፍሷ ነፍስን ነስቶ ቅዱስ ስጋውን ክቡር ደሙን የዘላለም ምግብ ሊሆነን መስጠቱን አስተምሯል በግዕዝ በእዝል በአራራይ ልዩ ምስጋናን ያመሰገነው የዜማ አባት ቅዱስ ያሬድም በድጓው ላይ ምን ይላል አይ ይእቲ ዛቲ ቀሊል ደመና እንተ ትጸውር መና ማርያም ኢቲ ንጽህት በድንግልና አልባቲ ሙስና መናን የተሸከመች ፈጣን ደመና የትኛይቱ ናት ነውር ነቀፋ የሌለባት በድንግልና ንጽህት የምትሆን ማርያም ናታ በማለት ታላቁ ቅዱስ ያሬድ በተለይ በድጓው ላይ መቤታችንን በደመና ግብፅ በመመሰል ፈጣኗ ደመና ወልደ እግዚአብሔር ክርስቶስን የተሸከመችልን አማናዊት ደመናችን ቅድስት ድንግል መሆኗን መስክሯል አባ ጊዮርጊስ ዘጋ ስጫም በዚሁ ደመና መስሎ አንቲ ውእቱ ደመና ዘአዝነምኪ ጊዜ ርደተህቦ አያያተ ኩሉ መፍቅድ ወጣይ መፍተታት ዘቦ የፍላጎት ሁሉ ወለላ ማርንና የነበረ የመናቁር ቁርስራሽ ጣይምን ውርጭ በሚወርድበት ጊዜ ያዘነምሽ ደመና ነሽ በማለት ምስጢሩን እንደ ወርቅ አንከብሎ እንደ ሸማ ስጫ አስተምሯል ረዴቷ በረከቷ ይደርብን ስለዚህ ሚመናና ሚመናት በዛሬው መርሃ ግብራችን ላይ እናታችን ወላዲታ አምላክ ቅዱስተ ቅዱሳን ድንግል ማርያም በኦሪ ዘጻት መጽሐፍ እንዴት እንደተጠቀሰች በዝርዝር ማየት ጀምረናል ዘፍጥረትን ባለፈው አጠናቀናል በዛሬው መርሃ ግብራችን ላይ ድንግል ማርያምን በጸጳጦስ ሙሴ ባያት አመልማል ከነበልባል ነበልባል ካመልማል ተውህዶ ነበልባሉ ሀመል ሳያቃጥል ሀመል በልባሉን ሳያጠፋ ባያ መስሎ የገለጻትን ምሳሌዋን በዝርዝር አይተናል እንደገና ደግሞ ደመና ግብፅን ደመና ሙሴን በተከታታይነት አይተን የቅድስተ ቅዱሳን የድንግል ማርያምን ምሳሌዋን አይተናል ውድ ሚመናን የዛሬውን መርሃ ግብራችንን በዚህ ላይ እናበቃለን በሚቀጥለው መርሃ ግብራችን ላይ አ4ተኛ ምሳሌዋን ወይም የስርጉት የተሸለመች ደመና 45 ተኛ ምሳሌዋን የሙሴን በትር ይዤላችሁ ቀርባለው ሰላም እግዚአብሔር አይልን ለእግዚአብሔር